ሰላም ክቡራን የቪዲዮአችን ተከታታዮች በዚህ ቱቶሪያል ክፍል የምናየው ኢታብስ 19ን ሲሆን በባለፈው ክፍላቶች አንድ ቤዝመንት ያለው ግራውንድ ፕላስ 9 ሆስፒታል ስትራክቸራል አናሊሲስ ዲዛይን ለመስራት ሞክረን ነበረ። ከሱም ውስጥ የተለያዩ ሞዴሊንግ ፓርቶችን የተለያዩ ነገር ሰርተን ከዛ በተጨማሪ ደግሞ በባለፈው ክፍል ሪብድ ስላባችንን ዲፋይን አድርገን ነበር ያቆምነው። አሁን ደግሞ ድሮ የምናደርገው ይሆናል ማለት ነው። ካስታወስን ስሪዲውን ስናየው ከታች የተወሰኑ ፍሎሮች አልሰራንም፣ ምክንያቱም ሪብድ ስላብ ነው የምንጠቀመው ብለን ስላሰብን ይህንን ፓርት ክፍት አድርጌው ነበረ። ካስታወስን ከየትኛው ፍሎር ጋር ጀምረን እንደሆነ ማየት መቻል አለብን። እንደምታዩት ሰከንድ ፍሎር ላይ ሰርተናል። እዚህ ጋር ደግሞ ሰርድ ፍሎር ላይም አልሰራንም፣ ፎርዝ አልሰራንም፣ ፊፍዝ አልሰራንም፣ ስድስተኛውን ደግሞ ሰርተናል። ስለዚህ ተመሳሳይ ስለሚሆን የምናደርገው ሲሚላር ስቶሪ ቢሆን ተመራጭ ነው። ስለዚህ ራይት ክሊክ አድርጌ አድ ኦር ሞዲፋይ ግሪድ የሚለው ላይ እንሄዳለን። ስቶሪ ዳቴን ሞዲፋይ አደርገዋለሁ ማለት ነው። ስለዚህ እዚህ ጋር ካያችሁት ለምሳሌ እኛ ከዚህ በፊት ሰርተኗል። ኦልሬዲ ሰርድ ፍሎራችንን ማስተር አድርገን ፎርዛችን ከሰርድ ፍሎር ጋር ፊውዛችንም ከሰርድ ፍሎር ጋር እንዲመሳሰል አድርገነዋል ማለት ነው። ስለዚህ ኦኬ ልበለው። አሁንም ኦኬ ለዋለሁ። ከዛ በኋላ እዚህ ጋር መጥቼ ታችን ዋን ስቶሪ የነበረውን ሲሚላር ለዋለሁ ማለት ነው። ሁሉም ላይ ስስል ተመሳሳይ እንዲሆን ነው። ስለዚህ መጀመሪያ ገርደራችንን እንሳል፣ ገርደር ቢማችንን። እሱን ለመወሰን መጀመሪያ ሪባችን ወይም ደግሞ ቡልኬቱ በየት በኩል እንደሚደረደር መወሰን አለብኝ። ለምሳሌ እዚህ ጋር ብናየው ይሄንን ለመወሰን ያው ዩዥዋሊ ይሄ ቤት ስታዩት እንዳለ ስኩዌር ነው። ስኩዌር ስለሆነ ጀስት በየትኛውም ዳይሬክሽን ብደረድሩት ችግር የለውም። ግን አሁን እዚህ ላይ የተወሰነ ቫሉ ይለያያል። ሁሌም የምንደረድረው ወይም ፎሎ የምናደርገው ወይም ቢሆን የሚመረጠው ወደ ሾርተር ዳይሬክሽን ነው። ምክንያቱም ዋን ዌይ ሪብድ ስላብ ዋን ዌይ ስለሆነ ማለት ነው። ስለዚህ እዚህ ጋር እንደምታዩት ወደዚህ 5.7 ነው፣ ወደዚህ 5.6 ነው። እንዳለ ካያቸዋቸው ተመሳሳይ ነው። 5.7 ይሄ ደግሞ 5.6 ነው። ስለዚህ በ0.1 ስለምትለይ ያው እቺኛዋን እንደ ሾርተር ዳይሬክሽን ከወሰርናት ያው የምንደረድረው ፓራለል ቱ ዋይ አክሲስ ነው ማለት ነው። ወደ ዋይ ነው የምንደረድረው። ስለዚህ ገርደራችን ደግሞ የሚቀመጠው በዋይ ተቃራኒ ነው ማለት ነው፣ ወይም በምንደረድርበት ተቃራኒ ነው። ስለዚህ በዋይ በኩል የምንደረድር ከሆነ ገርደራችን የሚሆነው በኤክስ በኩል ነው ማለት ነው። ስለዚህ እሱን እናስተካክላለን። ገርደር ድሮ ለማድረግ ጀስት ከዚህ በፊት ድሮ እንዳደረግ ነው ኪውክ ድሮ የምንጠቀም ፕሮፐርቲውን ደግሞ እዚህ ጋር መጥቼ ብዙ ሰርች አለው ካስታወስን። ከዛ እኔ ለአሁኑ ገርደር 500 በ300 የሚለው ልጠቀም። ፌል ካረገ የምንጀምር ይሆናል ማለት ነው። ይሄ 500 ዊድዙ ነው፣ 300 ደግሞ ዴብዙ ነው። ያው በ30 ሳንቲም ነው ካስታወስን ሪቡን የሰራ ነው። ስለዚህ ያ ነው 30 ሳንቲም ማለት 24ቷ ብሎኬት ነች፣ 6ቷ ደግሞ ኮንክሪት ነች ብለን ነበር የሰራ ነው። ስለዚህ በዛ መልክ እነኚህን እንደምታዩት በቀላሉ ድሮ ማድረግ እንችላለን። ስለዚህ በምንደረድረው በዚህኛው በዋይ ቀጥታ ስለሆነ ኤክሳችን ነው ገርደር የሚኖረን። ስለዚህ ኤክሳችንን ልክ እንደዚህ እያደረግን ገርደር እንስልበታለን ማለት ነው። ስለዚህ በዚህ መልክ ኦልሬዲ ሲሚላር ስላልኩት ሁሉም ላይ ይስልልኛል። ስለዚህ በዚህ መልክ በኤክስ አክሲስ ያሉትን ገርደር ስያለው ማለት ነው። በሚደረደርበት በኩል ደግሞ ተመሳሳይ በዋይ በኩል ያሉትን ደግሞ ሌላ አይነት ቢም እንስላለን። ያው እሱም ዴብዙ 30 ሳንቲም ነው። ከዚህ በፊት ሰርተናል። ፍሬም ሴክሽን ላይ ካየነው ብዙ አይነት ቢም ሰርተን ነበር። እዚህ ጋር ቢም 300 በ300 350 በ300 እያለን ስንሰራ ነበር በባለፈው ክላስ ላይ። ለምሳሌ 300 በ300 ማለት ዴብዙም 300 ዊድዙም 300። ሌሎቹም ቢም መጠቀም ማንችለው ሌሎቹ ቢም ዴብዛቸው ትላልቅ ነው። እዚህ ጋር እንደምታዩት ዴብዛቸው ካያቸው 450 ነው። የኛ ዴብዝ ግን ከ30 ሳንቲም መብለጥ ስለማይችል ይሄንን ቢም መጠቀም አልችልም ኢንኬዝ ኦፍ ሪብድ ጊዜ። ስለዚህ ያው ኦቨርኦል ዴብዛችን 30 ሳንቲም ብለን ስለተነሳን ነው። ያ ማለት ሁሌ 30 ሳንቲም ላይሆን ይችላል፣ ግን ለምሳሌ 32 ሳንቲምም ልንጠቀም እንችላለን። 32 ሳንቲም ከሆነ ሪባችን ወይም እንትን ቡልኬታችን 24 ሆኖ ኮንክሪታችን ደግሞ 8 ሳንቲም ከሆነ ማለት ነው። እሱም ሊሆን ይችላል። ያ ማለት
ቢም ዴብዛችን 32 ሳንቲም ድረስ መሄድ ይችላል ማለት ነው። ያው የሪብድ ስላብ አንዱ ጥቅሙ ከዚህ በፊት እንዳወራ ነው ቢማችን ወደ ታች አትንጠለጠልም። ያ ማለት ለአስቴቲክ ደግሞ በጣም አሪፍ ነው። እንደገና ፓርቲሽንም በየቦታው ለማስቀመጥም በጣም አሪፍ ነው የሚሆነው ሪብድ ሲሆን። ስለዚህ ያንን ኮንሲደር በማድረግ ነው እኛ የሰራ ነው በ30 ሳንቲም ስለሆነ እቺን ቢም 30 እንጠቀም። ላውሩ 300 በ300 ወይም 30 በ30 ለሌሎቹ እሱን ስንጠቀም እዚህ ጋር እንቀይራታለን ማለት ነው። ስለዚህ ያው እያየን እንጨምራለን ወይ እንቀንሳለን። ስለዚህ ቢም 30 በ30 እንጠቀማት። ከዛ ቺን ቢም 30 በ30 ካረግን በኋላ ጀስት መተን ፓራለል ላይ የነበሩትን ልክ እንደዚህ እያደረግን መሳል እንችላለን ማለት ነው። ስለዚህ በዚህ መንገድ እናስቀምጣቸዋለን ማለት ነው። እያንዳንዱን ልክ እንደዚህ አድርገን እንስላለን ማለት ነው። ይሄን ከጨረስን በኋላ አሁን የሚቀረን ሪቢሙ ነው። ስለዚህ ሪቢሙን ለመሳል ይሄን ስኬፕ እናደርጋለን። ያው ሪቢም ውስጥ ያለውን ሪቢም ለመሳል ምንጊዜ የምንጠቀመው ኖርማል ቢም መሳያ ሳይሆን ሰከንደሪ የሚባለውን የቢም መስሪያ ነው። እችኛዋ ማለት ነች ኩዊክ ድሮ ሰከንደሪ ቢም ወይም ደግሞ እዚህ ድሮ ውስጥ ገብታችሁ ቢም ውስጥ ብትገቡ እዚህ ጋር ልላችሁ ኩዊክ ድሮ ሰከንዳሪ የምትባለዋ እሷን ክሊክ እናደርጋለን። ፕሮፐርቲ ኮለን ይለናል። እኛ ለምሳሌ የምንፈልገው እዚህ ጋር ሪብ ብለን ቲቢም ሰርተን ነበር፣ እሷ እናደርጋለን። ሞመንት ሪሊዟ ደግሞ ፒን ነው ይላል። እኛ ፒን ሳይሆን ያው ይሄ ኮንቲኒስ ነው፣ ኮንቲኒስ እናደርጋታለን ማለት ነው። ሌላው ነምበር ኦፍ ቢምስ ይጠይቀኛል። ያ ማለት ይሄንን ስፋት ይሄንን ሌንግዝ እያየ ነው፣ ሌንግዙን እያየ ነው በ40 ሳንቲሙ ስለሚደረግ ለ40 ብናካፍለው ነምበሩን እናገኛለን። ግን ያንን ከምታደርጉ ራሱ እንዲያካፍልልን ይሄንን ማክሲመም ስፔሲንግ እናደርገዋለን። ማክሲመም ስፔሲንጋችን 400 ነው የሚሆነው ማለት ነው። የምንሰራው ፓራሌል ቱ ዋይ ነው ወይስ ደግሞ ፓራሌል ቱ ኤክስ ነው ይለናል። ያ ማለት ይሄ አሁን እኛ የፈለግነው በዚህኛው ዳይሬክሽን ስለሆነ እንዲደረደረ የምንፈልገው ወይም ይሄ አነስ ስለሚል ፓራሌል ቱ ዋይ ነው ማለት ነው። ስለዚህ ፓራሌል ቱ ዋይ የሚለውን ሰሊክት እናደርጋለን ማለት ነው። ስለዚህ በዚህ መንገድ እዚህ ጋር እየመጣን እንደምታዩት ያስቀምጥልናል፣ መሳል እንችላለን። ሊፍታችን ያለበትን ቦታ እዚህ ጋር እና እዚህ ጋር ነው፣ እንዳንረሳው ብዬ ነው ለማየት የሞከርኩት። ስለዚህ እችኛዋ ቦታ እና እችኛዋ ቦታ አትደረደርም ማለት ነው። ስለዚህ እየሄድኩኝ እነኚህን ቦታዎች ማስቀመጥ እችላለሁ ማለት ነው። ስለዚህ ያው አሁን አንዳንዴ እናንተ ፕሮጀክት ላይ ስትሰሩ የምደረድሩበት ፖዚሽን ሊለያይ ይችላል። ለምሳሌ እዚህ ስፓን ላይ ለምሳሌ ይሄ ስፓን ላይ ትልቁ ይሄ ነው፣ ትንሹ ይሄ ነው። ስለዚህ ወደዚህ ደረደርኩ። እዚህ ጋር ስትመጡ አንዳንዴ ይሄ ትንሽ ይሆንና ይሄ ትልቅ ከሆነ ወደዚህ ትደረድራላችሁ ማለት አይደለም። ማለት ይሄን ወደዚህ ደርድራችሁ ይሄንን ደግሞ ወደዚህ ወደ ፓራሌል ቱ ኤክስ መደርደር አይቻልም። ስለዚህ ስትሰሩ ሁሌም መስራት ያለባችሁ ብዙ ወዴት ነው ሾርተር ዳይሬክሽን የሚለውን መጀመሪያ ማየት መቻል አለብን ማለት ነው። ምክንያቱም ወደ ብዙ ነው ሾርተር ዳይሬክሽን ገቨርን የሚያደርገው እንጂ ጀስት አንዱ ጋር ወደ ፓራሌል ቱ ዋይ አንዱ ጋር ደግሞ ፓራሌል ቱ ኤክስ መስራት አይቻልም ማለት ነው። ስለዚህ ይሄንን በዚህ መልክ እንደረድረዋለን። አይ ቲንክ እነኚህ ሁለቱ ናቸው ካልተሳሳትኩኝ ሊፍቶች። ስለዚህ እነኚህን ሁለቱን እተዋቸዋለሁ ማለት ነው። ስለዚህ በዚህ መልክ መስራት ይችላሉ ማለት ነው። አሁን ኦልሬዲ ቢውሊኬ በሪብድ ኦር ሪብ ቢማችንን በዚህ መልክ ሰራለሁ ማለት ነው። ስኬፕ አደርገዋለሁ። አሁን ስሪዲውን ማየት ትችላላችሁ። ኦልሬዲ ሰርቼዋለሁ። ያው ሶስቱን ፍሎር ላይ ተሰርቷል። ለምሳሌ አሁንም በደንብ ለማየት ኮንትሮል ኪውን ብንነካ ኦኬ ኦልሬዲ እዚህ ላይ አልሰጠሁትም። ስለዚህ ለመስጠት ሬንደር ለማድረግ ኦፕሽን ውስጥ እንግባና ከስተማይዝ ቱልባር ኪቦርድ ላይ ኒድ፣ ከዛ እዚህ ጋር ቪው የምትላለች ቪው ላይ ከሄድን በኋላ ወደ ታች ስንወርድ ሾው ሬንደር ቪው የምትላለች እችን ክሊክ አድርጌ እችን ኒው ኪ የሚለኝን ቦታ ኮንትሮል ኪው ልስጠው ማለት ነው። ከዛ እችን አሳይን ሳረገው አለ ይለኛል። ችግር የለውም የስስለው አሳይን ያደርገዋል። ከዛ እዚች ጋር ወጥቼ ኮንትሮል ኪውን ብነካ ሬንደር ያደርግልኛል ማለት ነው። እንደምታዩት ሬንደር ያደርግልኛል ማለት ነው። ስለዚህ ጀስት በዚህ መንገድ መስራት ትችላላችሁ ማለት ነው። እንደምታዩት ኦልሬዲ ሪቤን አስቀምጦልኛል ማለት ነው እዚህ ጋር እንደምታዩት። ስለዚህ በዚህ መንገድ መስራት ትችላላችሁ ማለት ነው። ወይም ደግሞ የቢማችንን ወይም ደግሞ ሪብድ ስላባችንን
በቀላሉ ሪፒን በመስራትና እንዲሁም ደግሞ በተቃራኒ አቅጣጫ ወይም በምንደረድርበት ተቃራኒ አቅጣጫ ያለውን ደግሞ ገርደር ቢን አሳይን በማድረግ በዚህ መንገድ በቀላሉ መስራት እንችላለን። ይህንንም በይበልጥ ለማየት ከፈለጋችሁ እዚህ ጋር ሴት ዲስፕሌይ ኦፕሽንን በማየት ከፈለጋችሁ በስቶሪ ብላችሁ ኤክስትሩድ ፍሬም እና ኤክስትሩድ ሼል ማድረግ ትችላላችሁ። እዚህ ጋር ልታይ ካላችሁ ታስክባር ሴቲንጉን ወደ ታች እንዲገባ ማድረግ ይቻላል። ለጊዜው እንዲገባ አድርጌ አፕላይ ባረገው ተመልሼ አሁንም አብርቼ አፕላይ ማድረግ እችላለሁ ማለት ነው። ሎድ እያደረገ ነው እንደምታዩት ኦልሬዲ ኤክስትሩድ አድርጎታል። ከለር እንዳይወጣ በስቶሪ የምትለዋን ክሊክ አድርጌ አፕላይ ብለው ሪፍሬሽ እያደረገ ነው በስቶሪ ያደርግልኛል ማለት ነው። እንደምታዩት ከፈለጋችሁም በሴክሽን ፕሮፐርቲ በይበልጥ እናንተ ያምራል ብላችሁ ባሰባችሁት መስራት የምትችሉ ይሆናል ማለት ነው። ከፈለጋችሁ በሴክሽን ፕሮፐርቲ ብላችሁ አፕላይ ብታረጉት ያው በሴክሽን ፕሮፐርቲ ወይም ዲፋይን ስታረጉ ሴክሽን ፕሮፐርቲ በሰጣችሁት ከለር ታይፕ ያስቀምጥላቸዋል ማለት ነው። ስለዚህ በዚህ መንገድ ይሰራላችኋል። እንደገና ከፈለጋችሁ እናንተ ያምራል ብላችሁ በምታስቡት ማስቀመጥ ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ኦልሬዲ እንዳለ ሁሉን ነገር ቢማችንን፣ ስላባችንን፣ ኮለናችንን እንደገና ሪብድ ስላባችንንም በተጨማሪ በዚህ መልክ መስራት እንችላለን ወይም ደግሞ ሞዴል ማድረግ የምንችል ይሆናል ማለት ነው። ስለዚህ በቀጣይ ክፍል ደግሞ የሚቀረንን ከሞዴሊንግ ታይፕ ውስጥ አንዱ ምንድነው የሚቀረን አለ። እሱም ስቴርኬዛችንን እና እንዲሁም ደግሞ ሊፍታችንን ሞዴል እንዴት እንደምናደርግ የማሳያችሁ ይሆናል ማለት ነው። ስለዚህ ጥያቄ ካላችሁ ኮሜንት ቦክስ ላይ ማስቀመጥ ትችላላችሁ፣ ወይም ደግሞ በዚህ ስልክ ቁጥር በመግባት ቴሌግራም ላይ አታች ማድረግ ትችላላችሁ፣ ወይም ደግሞ በሁለቱ ኢሜይሎቼ አታች ማድረግ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ የሚለውን በተን መጫን ትችላላችሁ። ለሌሎች ሰዎችም እንዲደርስ ሼር ማድረግ እንዳትረሱ። እንዲሰራላችሁ የምትፈልጉትን ቪዲዮ ካለ ኮሜንት ቦክስ ላይ አስቀምጡልኝ። አመሰግናለሁ። ባባይ ቻው።